ነው በጣም ነው ፍቅር ያሸንፋል ብለን መጓዝ ነው ምስክር ያሸንፋል ብዙ ብዙ መስዋዕትነትን አሁንም ወደፊትም እድሜ እውነትም ፍቅር ያሸንፋል ማለት ይሄ ነው እንግዲህ በሌሊቱ ይህንን ዜና ሰምተናል ማለት ነው ባለፈው እንግዲህ ብዙዎቻችን በጉጉት ልባችን ቀጥ እስክትል እየጠበቅን የነበረው ዜና ተነግሮናል ማለት ነው እንዴት ቆያችሁ የተወደዳችሁ የቻናል ቤተሰቦች ይህንን ቪዲዮ እስከ መጨረሻው አይታችሁ ኮሜንት ስጦ ባካችሁ መጀመሪያውን አይታችሁ ኮሜንት አትስጡ ማለት ነው ስለ ፍቅርና ፎፎ ብዙ ነገር እላችኋለሁ አብራችሁን ቆዩ እንግዲህ የተንቢ እውነታውን አፍረጥርጣ ተናግራለች ማለት ነው ብዙ ሰዎች ብዙ ነገር እያሉ ነው ፕራንክ እያረገቻት ነው ፕራንክ እየተደራረጉ ነው ድራማ ነው ከዚህ በፊት ፍቅረኛ ነበሩ የእውነት እና ሚዲያ ስለፈሩ በቃ የተንቢ መጣ ይፋ እንድታደረግላቸው ፈልጋ ፈልገው ነው ምና ብቻ ብዙ ነገር አለ ግን አሁን እውነታውንና ትክክለኛ ነገሩን እናውራ ማለት ነው ፍቅርና ፉፉ እንግዲህ በይፋ ፍቅረኛ ማቾች ነን ብለው እሷም ጋር ፍቅር ነበር እሱም ጋር ፍቅር ነበር አጋጣሚውኑ ግን እሱ አስቀድሞ ለየተንቢ ነግሯት ነበረ ሱቋ ድረስ በመሄድ ፍቅርን እንደሚወዳት እንደሚያፈቅራት ነግሯት ነበር ነገር ግን ለሷ ለፍቅር አልገለጸላትም ፍቅሩን አልነገራትም ነበረ እሷም የራሷ በውስጧ የያዘችው ነገር ነበር የተንቢ እንግዲህ የተቀጣጠረችው ከፍቅር ጋር ነበረ ነገር ግን ስትመጣ ፉፉ የታለ ብላን የጠየቀችው ቪዲዮን እንዳያችሁት ማለት ነው አልደግምላችሁም መጨረሻ ላይ ፉፉ መጣ እጃቸውን አያይዛ ፍቅር ያፈቅርሻል ፉፉ ያፈቅርሻል ስለዚህ ፍቅሩን ተቀበ ወባክሽ ሴት አደለሽ እንደ መረዳት አትችም ወይ ምናም ብላ በጣም እያስጨነቀቻት ነበረ እውነት ለመናገር ና እሷን በጣም ጨንቋት ላበላ ሁና ትታን ሄደችው በቃ ሌላ ጊዜ እናውራ ምናምን ብላ ማለት ነው ፉፉ ደግሞ አንገቱን ደፍቶ ጥረጴዛ ላይ እያለቀሰ ነበረ በስተ መጨረሻም እንግዲህ ጥላው ስትሄድ ተከተሏት ሄዶ እግሯ ስር ወድቆ ባክሽትተሽኝ አትጂ ብሏት ተመልሳ መጣ እሺ ብላ ሰላም ወርዶ ፍቅሩን ተቀብለዋለች ማለት ነው የተንቢም ደስ ብሏ ትልልልልል ብላ አደራ ሰጥቻለሁ እሷ የፍቅር እናት ለኔ ፍቅርን አደራ ሰጣይ ነበረ አሁን ግን አደራውን ላንተ ነው የምሰጥ ብላ አደራ ሰጣው አደራ ብላ መርቃቸው እንግዲህ ይሄ የራሳችሁ ህይወት ነው ከዚህ በኋላ ያለውን ነገር እናንተ ኑሩበት እናንተ አስተካክሉ ብዙ ፈተና ያጋጥማችኋል ጠንክራችሁ በርትታችሁ ህይወትን አሸንፉ ፍቅራችሁን እንግዲህ በይፋ ጀምሩት ለተመልካች አደራ ሰጥቻለሁ ብላ ሁለቱን ትታቸው ሄዳለች ማለት ነው እንግዲህ ፍቅር ፍቅሩን ተቀብሏለች እኔም ጋር የነበረ ስሜት ነው ብላለች ይመስላል እውነት ለመናገር ከዚህ በፊት የነበራቸው ነገር ቪዲዮ ላይ በሚወጡት በሚያወሩት ነገር የሆነ ነገር ትገምታላችሁ እና አሁን ብዙዎቻችሁ ስትሳደቡ አይቻለሁ ኮሜንት በሙሉ ቪዲዮ ልያየው አይቻለሁ የክርስትና እምነት ተከታዮችም አላችሁ ሙስሊም እህቶች ወንድሞችም አላችሁ የምትቆሙ ልጆች አላችሁ እና ከሁለታችሁም የተሰመኝን ነገር እናገራለሁ እኔ ይሄ ፍቅር ይቅርት አድርጉልኝና ደስ አላለኝም ለምን መሰላችሁ ሃይማኖት ከምንም በላይ ነው ከምንም ከምንም በላይ ነው የእሱም ብቻ ሳይሆን የእሷን ብቻ ሳይሆን የሁለታቸውም ሃይማኖታቸው በራሳቸው እምነት ትልቅ ቦታ ያለው ነገር ነው ከዚህ በፊት እንደተናገርኩት ይሄ ነገር ወዴት እያመራ ነው እንደውም የተም መቆጣት ስትችል እንዴት ነው እልል ብላ የዳረቻቸው ወይም እልል ብላ አብራችሁ ሆኖ ብላ በይፋ ፍቅራቸውን ያስጀመረቻቸው ምን አስባ ነው እነሱሽ ልጆች ናቸው ምናምን ላያውቁ ይችላሉ ነገር ግን እነዚህ ወጣቶች ነገ ህይወታቸው ምንድን ነው ከዚህ በኋላ ያለው ቀጣዩ ህይወታቸው እሺ ፍቅሩን ጀመሩት ሲጀመር ማለት ነው አንዳንድ ተመልካቾች ያኔ ፉፉ እንኳን ሻንጣውን ይዞ ሊሄድ ሲል ማለት ነው ረ አይሄድ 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 በቃ ያለሱ ያለሱ ምና ምና እሪ ስትሉ ነበር የእናንተን መለየት አንፈልግም እንዳተራራቁ እንዳትጣሉ ምናምን ስትሉ ነበር ይኸው የእናንተ ውጤት ነው እንግዲህ ወደ ፍቅር የከተታቸው አስቡት አሁን እናንተ ምን ብላችሁ ልትኮምቱ ነው እኔ እንደሁም ባለፈው ሻንጣውን ይዞ ቪዲዮ ሳይለቅ ፎቶ የለቀቁ ጊዜ በቃ ይሻላል አንዳቸው ጋር ፍቅር ኑሮ አንዳቸው ጋር ፍቅር ከሌለ ወይም ደግሞ ሃይማኖታችም የተለያየ ስለሆነ ምናልባት እንግዲህ ትንሽ ሲራራቁ ፍቅራቸውም ጋር ሊል ይችላል እሷም የራሷን ህይወት ትጀምራለች እሱም የራሱን ህይወት ይጀምራል ብዬ አስቤ ነበር ነገር ግን ፕራንክ ነበር ያደርጋት በሰአቱ ማለት ነው ያኔ የተሰማት ስሜት እጅግ በጣም ከባድ ነው ብቻ ልቀር ነው ወይ ብላ በዛ ራሱ የፍቅር ስሜት እየተሰማት ነበረ ግን በግልጽ አላወራችም ሴት ልጅ ስለሆነች ማለት ነው እና ፉፉ ከዚህ በፊት እንግዲህ ብዙ መስዋዕትነት ከፍ እየልሻለሁ በጓደኝነት ከዚህ በኋላም እየከፈልኩልሽ ብኖር ደስ ይላይ ነበር ነገር ግን በቃ ፍቅሬን ማውጣት አለብኝ ብዬ ነግሬ ሻለሁ ፍቅሬን ስለተቀበልሽኝ በጣም አመሰግናለሁ መቼም ቢሆን ግን እንደዚህ ፍቅሬን ፍቅር አፈቅር ብዬ ልነግርሽ አልፈልግም ነበር እነግር ሻለሁ ብዬ አስቤም አላቅም በውስጥ ነበር ያፈቀርኩሽ እያላት ነበረ እውነት ለመናገር ከጎኗ ሆነ ብዙ መስዋዕትነትን እንደከፈል ካይተናል ይሄም የማይካድ ሀቅ ነው እኔ ብቻ አሁን እዚህ ጋር ምንድንላችሁ የምፈልገው ደስ ያላላይ ነገር አለ ከእነሱ አልፎ ቤተሰብ አሉ እናቷ አለች የእሱ ቤተሰቦችም አሉ ይሄ ነገር ሲሰሙ ይቀበላሉ ወይስ አይቀበሉም በጣም እጅግ በጣም ረዥም ጉዞ በጣም እጅግ በጣም ብዙ ፈተና ያጋጠማቸዋል በዚህ ብቻ ራሱ በተመልካች ራሱ ተቀባይነትን ለማግኘት ገና እጅግ በጣም ብዙ ትለፋላችሁ ይሄ ነገር እኔ የፍቅርን ደስታ ሳይ እምባ ነው ስለ እሱ የተናገረችው ከብዙ ነገር እሷም የፍቅር ግንኙነት ጀምራ ነበር ታስታውሳላችሁ ከአብሪሽከ የነበራቸው በቃ ደስ የሚል የፍቅር ጊዜያት ያንን ነገር ትታ በዛ ምክንያት ተሰብራ ተጎድታ ብዙ ሰውን አላናገርም ቤት ዘግቼ ነበር ሞሎ ብላለች እና ፉፎ ራሱ ሲደውልልኝ ይሰድበው ነበር ያልሆነ ያልሆነ ቃላትን እናገረው ነበር ነገር ግን እሱ ለእኔ መስዋዕትነትን ሊከፍል ተዘጋጅቶ ስለነበረ ሁሌም ከጎኔ ነበረ ሁሌም አብሮ የነበረ እና እሱን አለመውደድ አልችልም ብላለችእና እንደዚህ አብራችሁ በተቀራረባችሁ ቁጥር አብራችሁ በኖራችሁ ቁጥር እውነት ለመናገር ሸም እያያዛችሁ ይሉኝታ እያያዛችሁ ፍቅር ውስጥ የገባችሁ ከሆነ ነገ ከነገ ወዲያ መውጫው ይጠፋባቸዋል እውነት ለመናገር በይሉንታ ከሆነ ግን ትክክለኛ ፍቅር ከሆነ እውነትን ፍቅር ያሸንፋል ያልኩት ግን የሃይማኖታቸው ነገር ዛሬም ነገም ሊታሰብበት ይገባል ብዬ አስባለሁ አምናለሁ እንደ ራሴ ማለት ነው የፍቅርን ደስታ ሳይ ከዛ ህይወት ከዛ ጭንቀት ከዛ ስቃይ ከዛ ቤተ ዘግታ ከምታለቅስበት ፈተና መከራ ውስጥ ወጣ ዛሬ ላይ እንደዚህ እስከ ህይወቴ ፍጻሜ ድረስ የመጣውን ዋጋ ሁሉ ከፍዬ አንቺ ጋር ለመሆን ዝግጁ ነኝ የምል የምታፈቅረውን የሚያፈቅራትን ወንድ ማግኘቷ በእውነት ነው የምላችሁ መቶ ፐርሰንት በጣም ነው ደስ ያለኝ የእሷን ደስታ ማየት የእሷን ፈገግታ ማየት እጅግ በጣም ነው ያስደሰተኝ ከምነግራችሁ ከቃል በላይ ማለት ነው የምሬ ነው በዚህ ሰዓት ከምትወዱት ጥቅመኛ የበዛበት አስመሳዩ የበዛበት በፍቅር ስም የሚነግድ የበዛበት አለም ላይ ነው የምንኖረው እውነት ለመናገር ከስንት ፐርሰንት ስንት ፐርሰንት ትንሽ ነች ትክክለኛ አፍቃሪ በትክክለኛ ቦታውና ጊዜው የሚመጣው አፍቃሪው ከተፈቃሪው ጋር የሚገናኝበት ማለት ነው ስለዚህ ያ ነገር ሆኖ እስከ መጨረሻው እንኳን አደለም የፍቅረኛው ሆና እንኳን አደለም የሚስቱ ሆና ይቅርና በጓደኝነት ራሱ በኖርማል ጓደኝነት ራሱ ዋጋ የሚከፍልላትን ወንድ ማግኘቷ በራሱ እድለኛ ነች ብዬ ነው ማስበው ፉፉም እድለኛ ነ እችን የመሰለች ቆንጅዬ ልጅ እችን የመሰለች ጠንካራ ብርቱ ሴት ማግኘትህ ደስ ይላል ነገር ግን እኔ አሁን እያሳሰበኝ እያስጨነቀኝ ያለው ሌላኛው ነገር ደግሞ ቤተሰብ አለ በተለይ በተለይ ትልቁ ነገር ደግሞ ሀይማኖት እንዴት ሊሆን ነው ምንድን ነው ልታደርጉ ያሰባችሁት የተንቢስ ይህንን ነገር መፍቀዷ እኔ በሆን ይቅርታ አድርጉልኝ አልፈቅድም እኔ ይቅርታ አድርጉልኝ ምናልባት እንደሚያፈቅራት ያው ስለሆነ የሰው ስሜት ስለሆነ መናገር ልናገር ይችላለሁ እሷ መወሰን ያለባትን ነገር እንድትወስን ግን ተጣመሩ አንድ ላይ ሁኑ ፍቅራችሁ ይዝለቅ ምናም ብዬ የነሱን እኔ እዛ ጋር ኔበይተንቢ ቦታ ቦን አላደርገውም እውነቱን ለመናገር ማለት ነው ምክንያቱም እነሱ እሺ በፍቅር ታውሮ ሊሆን ይችላል አንቺ ግን ቢያንስ ማስተዋል ነበረብሽ ብዬ አስባለሁ እንግዲህ ተናግረሻል ህይወቱን የሚኖሩት እነሱ ናቸው ሃይማኖታቸውም ለእነሱ ነው ሃይማኖት የግል ነው የማንም አይደለም አሁን ፍቅርና ፍፎ ተጣፍበሱ ማለት ለእኔ ሃይማኖት የሆን ነገር ይሆናል ማለት አይደለም ወይም ደግሞ ለሌላ ለሙስሊም ጓደኞች እህቶች የሆን ነገር ይሆናል ማለት አይደለም ለእኛ ምንም ይጨመርልንም የሚቀነስብንም ነገር የለም ነገር ግን በሃይማኖት ድርድር የለም በሃይማኖታችሁ መቀለድ የለባችሁም በሃይማኖታችሁ መደራደር የለባችሁም እንግዲህ እናንተ የምትወስዶኑት ህይወትን የምትኖሩት እናንተ ናችሁ ብቻ ግን ይሄ ነገር በጣም አስደንግጦኛል በዛ ላይ ደግሞ በሌሊት ነው ቪዲዮ የለቀቁት እና ዱብዳን የሆነው መርዶ በሉት ደስ አስደሳችም አሳዛኝም ብቻ እንዴት ልበላችሁ ፉፉ ራሱ በደስታ ሊያብድ እኮ ምንም አልቀረው በጣም ትንሽ ጃኬቱን አውልቆ እንዲህ ነው የጨፈረው ማለት ነው ደስታችሁን ያዝልቅላችሁ እስከ መጨረሻ አብሮነታችሁ አይለይ ነገር ግን የሃይማኖታችሁን ነገር ብታስቡበት ዛሬም ነገም ብዬ ጥሬ አስተላልፋለሁ በዚሁ አጋጣሚ ማለት ነው የፉፉና የፍቅር አድናቂ የሆናችሁ ውድ ተመልካቾቿ ተመልካቾቻችን እንኳን ደስ ያላችሁ ማለት ፈልጋለሁ የእነሱ ደስታ የሚያስደስታችሁ የእነሱ አውሮነት የሚያስደስታችሁ ሰዎች አላችሁ ብዬ አስባለሁ እዚህ ጋር ኔን መሳደብ አይቻልም የተሰማኝን ተናግር ያለው ያልሆነ ኮሜንት መጻፍ አይቻልም የምር አባረራችኋለሁ ያልሆነ ኮሜንት የምትጽፉ ከሆነ ማለት ነው በተለይ ከሃይማኖት ጋር የተያያዘ ነገር አንድ ነገር ከጻፋችሁ በእውነት ከቤቴ አባረራችኋለሁ በብሎክ ነው ማጠናግራችሁ ምክንያቱም እዚ ጋር የተሰማኝን የራሴ የተናገርኩት ከፈለጋችሁ የራሳችሁን ሀሳብም በትህትና በጸባይ መናገር ትችላላችሁ ከዛ ውጭ ግን ያልሆነ ኮሜንት ጽፋሉ ምናምን ብትሉ ወገብዛላችሁን ብዬ ነው ማባረራችሁ ከቤቴ ማለት ነው እናስቡበት